ያሉትን ሰዎች በእጅ ሰሩ አሉ። ለምሳሌ እኔ እጅ ስልኮች ናቸው፣ በእጅ ሰሩ ናቸው። በሸማ የሚሰራ ጨርቅ ነው፣ ግን ማስ ይባላል ስሙ። ማስትሽ ተደርጎበት ምናምን እንዳይበትል እዚህ ጋር ማስትሽ ታድርጎ የሚሰራው ይሄ ማሽን ጨርቅ ነው። እጅ ማግነው ፈትን ነው ሙሉ ለሙሉ
በተለይ የተሰራው ይሄ እንዲጠልቅ ነው። ይሄ መቀነስ ነው ጠላለው የተሟላ ነው ማለት ነው። ሰራ ነው ገና እም በመጥለቁ ዲዛይን ተስፋት ይችላል። ኦኬ ነው ታማን ባል አዲስ ነገር ነው። ከለሩ መቀየር ይችላል። ለምሳሌ ባክግራውንዱ ጎልድ የሆነው ላይ ምንም ምን ይችላል። ሌላ ከለር መቀየር ይችላል። የሚፈልገው ከለር መሸመን ይችላል። ይሄ አዲስ ፋሽን ነው ማለት ነው። ኦኬ ደግና ለቤተ ክርስቲያን ሽሮ ሜዳ ቅዱስ ሜዳ ፊት ለፊት ሱቅ ቁጥር 25 አበይ አገር ባለስ መሸጫ ነው። ለውጭ ለምትገኙ ደግሞ አሜሪካ ሀገር ኒውዮርክ፣ ኒውጀርሲ፣ አርካንሳስ So you can reach me at my Facebook and my Instagram, and I also have a website www.manneyworkutazara.com. And thank you so much. I can't wait to share what I have with you guys, and I appreciate it. And come shop and enjoy. Thank you.